እናትነት በምድር ላይ ከተሰጡ ገጸ በረከቶች እጅግ የላቀውና ግዙፉ ማንነት። በርካቶች ይህን ስሜት ለመግለጽ ያዳግታቸውን እንመለከታለን። ለልጅ የሚከፈል ጥልቅ መስዋዕትነት፣ ሕይወትን እስከ መስጠት የደረሰ ፍቅር፣ በብዙ መከራና ከባድ መንገድ አልፈው ለልጆቻቸው የስኬት መንገድን የጠረጉ በርካታ እናቶች አሉ። ከነዛ መካከል የዛሬዋ ባለታሪካችን አንዷ ነች፣ የላዳ ሾፌሯ ሰርካለም ካሳው። ተወለድኩት ደሴ ነው። ግን ገና የሶስተኛ ክፍል ተማሪ ያለው ደሴ ግስት ኃይለ ማርያም እና ኢህአዴግ ሲዋጉ በጦርነቱ ምክንያት ትምህርት ቤታችን ሲቃጠል እዚሁ ሰፈር አጎቴ ያመጣኝና እዚሁ ፍሬህይወት ትምህርት ቤት የሚባል ተማርኩኝ። ከዛ የስኩል ደግሞ ግንቦታያን የጨረስኩት። ከዛ ትምህርቴን እንደጨረስኩኝ በጣም ቶሎ ነው ያገባሁት። ገና 19 ዓመቴ ላይ ምናምን በቃ አገባሁባል። አራት ልጆች አሉኝ። አሁን እግዚአብሔር ይመስገን በጣም ደስተኛ ነኝ። ቶሎ ነው ያገባሁት። ስወልድም በጣም ቶሎ ነው። በቃ አንድ አመት ከአራት ወር፣ አንድ አመት ከስምንት ወር፣ አንድ አመት ከዘጠኝ ወር ምናምን ነው ልጆች የጋባቸው። ልክ እንደ መንታ ልጆች ነው። ከዛ በኋላ 25 አመቴ ላይ አራተኛ ልጄን ወልጃለሁ። ከዛ ብዙም አልቆየ በመሀላችን ችግር ተፈጠረና እኔና ባለቤቴ ተለያየን። እኔ እና ባለቤቴ ስንለያይ እናቴ ቤት ሄድኩኝ። እናቴ ቤት ሂጄ እያለ ከአንድ አመት ከምናምን በኋላ ይችን መኪና ባለቤቴ ሰጠኝ። እንደዚህ ያለያየናል የሚባሉ ምክንያቶችም አልነበሩም። እንደዚህ እንደምንለያይም አስቤ አላቅም። ብቻ ግን ነገሮች ሊሆኑ አልቻሉም እና እኔ ቀጥታ ወደ እናቴ ቤት ነው የሄድኩት። ግዴታ ልጆቹን ማስተማር ነገሮች ሁሉንም ነገር የማድረግ የኔ ግዴታ ነበር ማለት ነው። የዛን ሰዓት የወሰንኩት ውሳኔ መኪናዋን ታክሲ ቀብቼ ታክሲ መስራት ነው። መኪናዋን ታክሲ አስቀባው። ታክሲ ሳስቀባ ደግሞ ታክሲ የመጨረሻ ተብሎ በጣም በተከለከለበት ሰዓት ነበር። በዚህ አጋጣሚ መንገድ ትራንስፖርት ሳሚ የሚባል ልጅ እግዚአብሔር ይስጠው በጣም ነው የማመሰግነው። እኔ ሌላ አማራጭ ስላልነበረኝ የዛን ሰዓት በጣም ተባበረኝ እና እሱ ኃላፊው ጋር ገብተው ሁሉ እኔ አራት ልጆች አሉኝ በቃ ልጆቼን ለማስተማር ነው መኪናውን የምቀባው ብዬ እያለቀስኩ አዋራሁት። ከዛ ልጁ ፈቀዱልኝ መኪናውን ታክሲ ቀለም ቀቢና በሶስት ቀን ውስጥ አምጪ ተባልኩ። ቀባሁኝ፣ ወሰድኩ፣ ታርጋ ተሰጠኝ። ከዛ በኋላ ታክሲ ልሰራ መንገድ ላይ ልወጣ ነው ማለት ነው። ከዛ በጣም ስታዩ ቀላል ነው፣ ሴቱ ነሽ ግን ታክሲ የነዳሽ ስትወጪ ከባድ ነው። እናታችን ለኛ ብላ ብዙ ነገር እናለች እና ብዙ ነገር ሰርታለች ለኛ ብላ ብዙ እንደ ወንድም ለሴቱ ምን ያሳደገችን እና ለኛ ጀግና እናት ናት። ብዙ ነገር ሰራለች፣ አገልግሎት ሰራለች ለኛ ብላ ታክሲ ሰርታለች፣ ብዙ ነገር ሰርታለች እና በጣም እንዳት እናታችን ናት። ወጥተሽ የት እንደምትቆሚ አታቂውም። እኔ ገና ደንበኛ የለኝም። ከገርጂ ነበርን እየኖርን የነበረው ከእናቴ ቤት። ከገርጂ ጠዋት ልጆቹን አደርስና ትምህርት ቤት እቆማለሁ። ሩዋንዳ አካባቢ እቆማለሁ። ሰው አስቆሞኝ ከገባ አይገባ፣ ካልሆነ ከሩዋንዳ ስቴዲየም ድረስም ብዬ ቃስ እያልኩ እየነዳው ሄዳለሁ ሰው እስከማገኝ። አንዳንድ ጊዜ ደግሞ ሰው ላታገኝ ትችያለሽ። ዙረሽ መልሰሽ ነዳጅሽን አውጥተሽ ትመለሻለሽ። ከዛ እያልኩ ደንበኞች መያዝም ጀመርኩኝ። ከዛ ስራውን መስራት ጀመርኩ። ከዛ ጠዋት ልጆች ትምህርት ቤት አደርሳለሁ። 9 ሰዓት ላይ ደግሞ እነሱን መመለስ አለብኝ። ትንንሽ ነበሩ የዛን ጊዜ። ወደ 3 ዓመት አካባቢ ታክሲውን ሰራሁ። በሶስት አመት ውስጥ ብዙ ጥሩም ብዙ መጥፎም ነገር አለው። ብዙ ጥሩ ሰዎች አሉ፣ በጣም ከባድ ነገርም አለ። ሌሊት ሄድ ነበር እና ይፈራሉ። ያው ተለቅ ያለውም ሶፎንያስ ነው። ሌሊት ላይ በር ይከፍቱልኛል። ተነስተው ስወጣ ስገባ እንዳይሰሙኝ ቃስ ብዬ ልገባ ስልም ይጠብቁኛል። ባነው መጥተው ይከፍቱልኛል። ሱሱም ነበር ያው ታክሲ ስራ ስትሰሪ ይፈራል ቤተሰብም።
እናቴ ሙሉ ጊዜ እንደው ይሄ ስራ ቀጥቶ አንድ ነገር እንዳያረጉሽ ምናምን ትፈራለች። ግን ብዙ ጊዜ ማታ ላይ አላመሽም፣ በጊዜ ነው የምገባው። የሌሊት ቀጠሮ ግን ሲኖረኝ ይሰራ ነበር። ያስፈራል ሲናት። አብዛኛው ሰው የተለያየ መልከት አለው። ወንድ ሲሰራ ሲሰራ የተለያየ መልከት አለው እና አንዳንዴ የሚላከስ ሰው አለ፣ ሌላ ነገር የሚያስብ ሰው አለ። ስለዚህ ያስፈራል። በእርግጥም እንዛሙና ለኮሮና ይሰራች ነበር ታክሲ፣ ኮሮና ሚያለ ይሰራ ነበር። ያስፈራል፣ ከባድ ነው። የምትጭኙ ሰው ሁሉ ታክሲ ተጠቃሚ ብቻ ሳይሆን ማታ የሚደውልብሽም አለ። እኔ እንደውም ሁሉ ጊዜ አራት ልጆች አሉኝ ይላለው። እዚህ ጋር ለጥፋለሁ ሰው ሲገባ ይኸው አራት ልጆች አሉኝ፣ ሰርኬ እባላለሁ እና አራት ልጆች አሉኝ እያልኩ ፎቶቸውንም አሳያለሁ። ማስፈራሪያ ነው የሚሉሽም አሉ። በዛው ልክ ደግሞ በጣም አፕሪሴት የሚያደርጉሽ ሰዎች አሉ። ነዳጅ ማደያ ላይ ነዳጅ የሚቀዱልሽ ሰዎች አሉ። ቲፕ የሚሰጡሽ ሰዎች አሉ። ለነገ ዛሬ ቀጠሮ የሚያስይዙሽ ሰዎች አሉ፣ አንቺ እንድትሰሪ በመፈለግ ማለት ነው። አንድ ጊዜ ሶስት ሰዎቹ ነው ጫንኳቸውና ሻንጣ ላይ ድንጋይ ድንጋይ ነው የከተቱበት። ለካ ልክ እቃ እንዳለው ጫኑና ሻንጣው ውስጥ ሆኖ 1500 ብር አለሽ ስጭኝ እስኪ እኛ እዚህ ባንክ ላይ ገብተን እንውጣ አሉኝና አለም ሲኒማ አካባቢ ሻንጣው ውስጥ እንዳለ ገቡ። ከዛ በኋላ ገብተው አልተመለሱም። ሳይሳይ የሉም። የሰው ሻንጣ ይዤ እንዳልሄድ ግራ ገባኝ። ከዛ ከኋላ ሳይ ዝም ብሎ ትንንሽ ቦርሳ ድንጋይ ወረቀት ምናምን ነው የከተቱት። ያንን ብር ሰጥቻቸው በዛው ቀሩ ካጋጠመኝ አንዱ። ከዛ ግን በጣም አሳቀኝ። የሚያዝናናሽንም እንደ መዝናኛ በይው በቃ። የሰዎቹ ታክቲክ ይገርማል። ከዛ የሚያጋጥምሽ ብዙ አለ። አንድ ሰው ደግሞ አንድ ሰዓት ተኩል ላይ ኬንያዊ ደንበኛ ነበረችኝ። ኤርፖርት አውርጃት ልዞር ስል አስቆመኝና ገባ። ሳር ቤት አለኝ። ከስብሰባ ነው የመጣሁት ከባህር ዳር ምናምን እያለ አወራልኝ አወራልኝ። ሳር ቤት ደረስን። በቃ የሚያወራኝ ወሬ ሁሉ ደስ የማይሉ ናቸው። እና ልጆች አሉኝ እንደዚህ ነው እንደዚህ ነው እንደዚህ ነው እያልኩት መሄድ ጀመርኩ። ሳር ቤት ጋር ስደርስ ራሱ በሪሞት የሚከፈት በር መሰለኝ፣ ገና ሳይደርስ በሩ ተከፈተ። ውስጥ ነው የምታወርጅኝ አለኝ። በጣም ደነገጥኩ። ውስጥ እኔ አልገባም፣ እቃህን ይዤ ላውርድልህና አንድ ትራቭል ባግ ነገር ነች ውስጥ መግባት አልችልም፣ እኔ እዚህ ጋር ነው ማወርድ አልገባም ስለው፣ ውስጥ ነው የምትገቢ ውስጥ ነው አለኝ። የሚታይም ሰው የለም፣ በሩ ተከፈተ ከውስጥ። ከዛ በጣም ፈራሁ። የሆነ ክረምት ላይ ነው ትዝ ይለኛል፣ ዝናብ አለ። ማድረግ ያለብኝ አማራጭ ከዛ አሰብኩ አሰብኩና አንድ ነገር ልንገርህ አልኩት። እኔ ችግር አለብኝ፣ ችግር ውስጥ እንዳትገባ። መግባት እገባለሁ። ምን አልኩሽ? ምን ጠየቅኩሽ? ግቢና ውስጥ አውርጅ ነው ያልኩሽ ሲለኝ፣ አይ ሌላ ነገር እንዳታስብ እምለው ሳጣ በቃ በሽተኛ ነኝ ያልኩት። ገባሽ? በምን ራሴን ማውጣት አለብኝ። ከዛ ቅስበት አልቆየም፣ ሻንጣውን ውርድ አደረገ። 700 ብር ውርውር አደረገልኝ፣ ገባ። እኔ መኪናዬን አዙሬ ከዛ እግሬ መንቀጥቀጥ ጀመረ። እንዴት አድርጌ ልንዳው ሳር ቤትን እስከማልፍ ድረስና። ከዛ ግን ሙሉ ለሙሉ ስራውን ጠላሁት። ማታቂውን ሰው ነው የምትጠብቂው መንገድ ላይ፣ ማታቂውን ሰው አንዳንዱ ሌላ ስራ አትሽ ነው ይልሻል። አንዳንዱ ደግሞ መኪና እየነዳ አንገቱን አውጥቶ በጣም ጀግና ጎበዝ የሚልሻል። ብዙ ጎበዝ ጀግና አንበሳ የሚሉሽ ሰዎች አሉ ምናምን። ግን ከዛ ስራውን እየጠላሁት መጣሁ። ወጥተሽ ዙረሽ ዙረሽ ምንም ሳትሰሪ ትመጫለሽ። ከዛ ቀጠልኩኝና አጭር ኮርስ ሆቴልና ቱሪዝም ገባሁ። ሜክሲኮ ጋር ገባሁና የስድስት ወር ኮርስ ወሰድኩኝ። ሆቴልና ቱሪዝም ገብቼ ምግቡን ተምሬ ወጣሁ። አንድ ጓደኛ የነበረች አሁን ኢትዮጵያ ውስጥ የለችም፣ ዘኒ ትባላለች። እሷ ሼፍ ነች። ከእሷ ጋራ ምግብ መስራት ጀመርኩ። ሰርጎችም አገልግልም ምንም የመጡትን ምግቦች። ከዛ በቃ ስራውን ይሄኛውን ታክሲውን ስለጠላሁት ቀጥታ ወደ ምግብ ስራ ገባሁ ማለት ነው። ከዛ ምግቦች መስራት ጀመርኩ። ኬተሪንግም ሲመጣ አገልግልም ሲመጣ የለቅሶም የልደትም አንመርጥም፣ ብቻ ብር እናገኝ። እሷም ጎበዝ ነች፣ ብር በቃ መስራት የምትፈልግ ሴት ነች። ከዛ እሱን ስራ ጀመረን፣ ወደ እሱ ስራ ገባው። መኪና የባለ ውለታዬ ነች። በጣም ብዙ ነገሮች አብራ ከኔ ጋር ታግላለች፣ ከኔ ጋር አብራ ልጆች አሳድጋለች። ብዙ ነገሮች የምጠቀመው በመኪናዬ ነው።
ታክሲ ሰርቼባታለሁ። አሁን ደግሞ ምሰራቸውን ስራዎች ምጭነው ማደርሰው ማመላልሰው በመኪናዬ ነው። እና መኪናዬም ባሎለት አይነች በዚህ አጋጣሚ። እዚህ ሁሉ ነገር ግን እግዚአብሔር ነው። እግዚአብሔር ይመስገን። እግዚአብሔር ስለረዳኝ ነው ልጆቼን ያስተማርኩት። እግዚአብሔር ረድቶኝ ነው። እኔ አራት ልጅ የግል ትምህርት ቤት ማስተማር ማለት ከባድ ነው በአሁን ሰዓት። ግን እኔ ፈርቼ አላቅም። ሁልጊዜ እግዚአብሔር አለ እያልኩ ነው የማስመዘግባቸው። እግዚአብሔር ደግሞ ይጨርሰዋል። ብቻዋን ያሳደገችን አንደኛ ነገር እና ብዙ ነገር ሰርታናለች። ዳቦ ትሰራለች። እጇ እንደምታዩ ዳቦ ስትጋግር እሳት አለ ይቃጥላታ እና በቃ እንደ እድሜ አልኖረችም። ሁሉም እኛ ጋር ነው የጨረሰችው። እና ለእኔ ምርጥ እናት ናት ከምሎ በላይ። እንደ ወንድም ሊስተዋል በቃ እንደ ጓደኞቿ አልሆነች። እንደ ጓደኞቿ ሰርግ ስጠራ ሰርግ አትሄድም፣ እንደ ስጠራ እንደ አትሄድም። በቃ ለእኛም ነው ሁሉም በቃ ሁሉ ዘመኗ እንዳለ ለእኛ የሰጠችን ሁሉ ዘመኗ ከህፃነት ጀምሮ ሙሉ ዘመኗ ለእኛ የሰጠችን እና እሱ ነው የሚቆጭን። ለብዙ ነገር ተጎድታብናለች፣ ግን እኔ እንደ ፈጣሪ እንደሚሆን ከካስናት እንክሳት አለንም ደግሞ እዛ ቀጣዩ ኮረና መጣ። የኮረና ሲመጣ ታክሲው ስራ ሲቆም ቀጥታ ቤት ውስጥ ሆኜ ቁሌቶች፣ ወጦች እየሰራሁኝ ለማይወጡ ሰዎች ከቤት ማድረስ ሆነ ስራዬ። ኮረና ለእኔ ጥሩ ይሄ ስራዎችን ከፈተልኝ ማለት ነው። ቤት ሆኜ ቁሌት እታዘዛለሁ፣ ዶሮ ወጥ እታዘዛለሁ። ሰው ሆቴል ሄዶ ስለማይመገብ የሚያቆኝ ሰዎች ምግብ እየሰራው እንዳቀብላቸው አረጉኝ። ከዛ በደንብ በሰፊው ምግብ ስራ ላይ ጀመርኩ። ሰርጎችም ግራጁዌሽንም ሁሉንም ነገር እያስኩኝ የሁለት ሺህ ሰው የሶስት ሺህ ሰው ብባልም ረዳት እያስኩኝ ቀጥታ መስራት ጀመርኩኝ ማለት ነው። አሁን ደግሞ ሱቅ ከፍቻለሁ። አራት አመት ሆነኝ ከኮረና በኋላ ባልትና ሱቅ ከፍቼ ይኸው ሱቄ ላይ ባልትና እየሰራው ነኝ። ጋሽ ግርማ ምን አደሩ? እንዴት አደራችሁ? እየለመደ ነው። ሰርጌ ጋር የምንተዋወቀው በአጋጣሚ እቃዎች ስትገዛ አያታለሁ። ሳያት ጥንካሬዋን ነው የማየው። ጥንካሬዋን እንዴት መሰለሽ? መኪና አያያዟን ከምትነግረኝ ነገሮች፣ የልጆች እናት መሆኗን፣ ልጆቿን ያለ አባት እንደምታሳድግ በዚህ አጋጣሚ አውቃታለሁ። ደግሞ የእናትነት ባህሪ አላት። እግዚአብሔር ስለረዳኝ ልጆች እዚህ ጋር ደርሰዋል። ሔዋን ተመርቃለች። ከዛ ዱባይ ነች አሁን ሁለት ወሯ። ጥፍር፣ ጸጉር፣ ሜካፕ አስተምሪያት አንድ ጸጉር ቤት ሄዳለች። ሁለት ወሯ ጸጉር ቤት እየሰራች ነው ማለት ነው በተማረችው ሙያዋ። ሁለተኛ ልጄ ሶፎንያስ አሁን ሁለተኛ አመት ዩኒቨርሲቲ ተማሪ ነው። ሶስተኛው ልጄ ያብስራ በዚያ አመት ማትሪክ ወስዷል። አራተኛ ልጄ ቅዱስ አሁን አስረኛ ክፍል ነው። ስንለያይ ከባለቤቴ ጋር ቅዱስ ኬጂ ተመራቂ ነበር። በቃ አሁን እዚህ ላይ ደርሰናል ማለት ነው፣ ደርሻለሁ ማለት ነው። ብዙ ነገር እናደርግላታለን ለእሷ አልንላት። አሁን ደርሰናል፣ ትንሽ ነው የሚቀርም እና ብዙ ነገር እናደርግላታለን እናታችን። እኔ በጣም ብዙ ሰው ነው የማመሰግነው እና ስማቸውን መጥራት አልችልም፣ ግን ሁል ጊዜ ከጎኔ የሚቆሙ ስራ እኔ እንዲሰራ እሷ ትስራ እያሉ ስራዎችን የሚያመጡልኝ በራሳቸው መኪና ጭነው የኔን ሽሮ በርበሬ ወስደው የሚያደርሱልኝ እኔ እንድጠቀም ሁል ጊዜ ከችግሬም ከደስታዬም ከሲቸግረኝም ከጎኔ የማይጠፉ ብዙ ሰዎች ናቸው። እከሌ ከሌ ብዬ ማበላለጥ ስለማልችል ሁል ጊዜ ከጎኔ የምትቆሙትን ሁሉ እግዚአብሔር ይስጥልኝ። ያው ውስጣችሁ ልቦናችሁ ያውቀዋል ማን ማን እንደሆናችሁ። እኔ ስማችሁን መጥራት ስለማልችል የሁሉንም ሰው መጥራት ስለሚከብደኝ ነው። አንዱን ጠርቼ አንዱን አልተውም፣ ግን በጣም ብዙ ሰዎች አሉ። በጣም ብዙ መልካም ሰዎች ደሞዝ ሲቀበሉ እጅሽ ላይ ብር አለሽ ወይ የሚሉ
በዓል ላይ ዶሮ ሊገዙ ሲሉ አጭሽ ላይ ምን አለ ብር አለሽ ወይ ብለው የሚጠይቁኝ እና ብዙ ሰዎች አሉ። ልጆች ሊያስመዘግቡ ሲሉ ልጆችሽን አስመዘግብሽ ወይ የሚሉኝ በጣም ብዙ መልካም ሰዎች አሉ። ከሌ ከሌ ማለት ስለሚከብድ ሁላችሁም ታቆታላችሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይክፈልልኝ። ሰዎች አይከፍሉም፣ እግዚአብሔር ይክፈልልኝ። እኔ መክፈል አልችልም። ሁሉ ጊዜ የምታደርጉት መልካም ነገር ሁሉ እግዚአብሔር ይክፈላችሁ። ብዙ ስለሆናችሁ መዘርዘር አልችልም። አንዱን ጠርቼ አንዱን ስለማልተው ማለት ነው። እና ብዙ ሰው ከጎን ያለ ብዙ ሰው በጣም ከባድ ነው። በተለይ መጀመሪያ ወጥተው ያልሰሩ ምናምን ከሆነ ይከብዳቸዋል። እኔ ከመጀመሪያም ከባለቤቴ ጋር ያለው ሰራ ነበረ። እየሰራሁኝ ስለነበረ ነገሮች አልከበዱኝም። ከአንዱ ወደ አንዱ ከአንዱ ወደ አንዱ ለመግባት አልተቸገርኩም። ግን ምንድነው ምንም ይሁን ምንም ሴቶች መስራት አለባቸው። በእንደኔ አይነት ሁኔታ ደግሞ ካጋጠማቸው እልህ ጥቅም የለውም። በእልህ ልጆቻቸውን መጉዳት የለባቸውም። ልጆች ምድር ላይ ስናመጣቸው ፈልገው አይደለም ያመጣናቸው፣ እኛን ያመጣናቸውና እሱ ያድርግ እሷ ያድርግ እየተባለ በመሀል ላይ ልጆቻቸውን መጉዳት የለባቸውም። የልጆቻቸውን ሴፍቲ ነው ማየት ያለባቸው። ልጆች መማር አለባቸው፣ መልበስ አለባቸው፣ ከሰው ማነስ የለባቸውም። የልጆቹ ፍላጎት ነው መሟላት ያለበት። እልህ ውስጥ ገብቶ ልጆች ሳይማሩ የሚቀመጡበት መንገዶች አሉ። ብዙም አውቃቸው ሰዎች ልጆቻቸውን አንተ ክፈል አንቺ ክፈይ እየተባለ እሱን ጠይቂ እሷን ጠይቅ የሚባል ነገር መኖር የለበትም በልጅ ላይ። በቃ በልጅሽ ላይ እልህ መያያዝ የለብሽም። ልጆቿን አስተምረ በዩኒቨርሲቲ ደረጃ እያስተማረች ነው። ቃላቶች የሉኝም ነብልሽ ለእሷ ይሄ ነው ብዬ የምለው ልጄ አግኚ አትገኚ፣ እንደዚሁ ወገንሽን እንደምትወጂ በዚሁ ቀጢ። እመቤቴ ኪዳነ ምሕረት አጠገብሽ ነች፣ ገብርኤል አጠገብሽ ነው። እሱ ይጠብቅሽ ከእግዚአብሔር በታች። አግኚኝ አትገኚ፣ ልጆችሽ ውለታሽን ለመመለስ ያብቃቸው። ሁላችንም እድሜ ሰጥቶን ላረግሽልን ውለታ ለመመለስ ያብቃን ነው ምለ ከአባታችንም አልጠየቀችም አላረገችም። ምን ቢሆን እሱም አግዞናል፣ እናመሰግናለን። እነሱም ግን በቃ ብቻዋን አራት ልጅ ማሳገድ በጣም ከባድ ነው። እንኳን ለእሷ የራሱም እንጃ የሚያደርገ አይመስለኝም በእኛ አስተሳሰብ። እና በቃ እንወዳታለን። ማንም ሰው ትዳሩ እንዲፈርስ አይፈልግም ወይ መለያየት አይፈልግም። ማንም ሰው ከመጣ ግን አምነሽ ትቀበይና አይምሮሽን አረጋግተሽ ቀጣዩን ነገሮች ነው ማሰብ ያለብሽ። ልጆች ካሉሽ ልጆችሽ እንዴት ማደግ እንዳለባቸው፣ ያላገቡ ያልወለዱ ሴቶች ከሆኑ ደግሞ ከዛ በኋላ ህይወት አንድ ጊዜ አይደለም ብለው ቀጣይ ህይወታቸውን ማሰብ ነው ያለባቸው። አንድ ጊዜ የተበላሸውን ብቻ እያሰቡ አይምሯቸውን አበላሽተው መኖር የለባቸውም። እኔ ልጆች ስላሉኝ በቃ እኔ ልጆቼ ትዳሮቼ ናቸው ምንም አያስፈልገኝም ብዬ ልጆችን ማሳደግ ላይ ነው የገባሁት። አንድ ጊዜ ነገራቸው ሲበላሽ ሳያገቡ ሳይወልዱ የቆዩ ብዙ ሰዎች አሉ። ያ ግን መሆን የለበትም። በቃ ያ የተበላሸው ነገር እግዚአብሔር ስላልፈቀደው ነው። ይሄን እግዚአብሔር አልፈቀደውም ብለሽ ደግሞ እየጸለሽ ሌላ ነገር መሞከር ሌላ ነገሮች ላይ ወደፊት መሄድ ነው እንጂ የተበላሸውን ነገር ብቻ እያብሰለሰልሽ አይምሮሽን ማበላሸት የለብሽም። ከዚህ የተሻለ ነገር ደግሞ ኑሮኝ ወደፊት ለማውራት እግዚአብሔር ያብቃኝ። ልጆቼ ቁም ነገር ላይ በቅተው ጥሩ ደረጃ ላይ ደርሰው ለማውራት ደግሞ እግዚአብሔር ያብቃኝ። የሚሮጥ ሰው ያድጋል። ጎማ ብቻ ነው ሲሮጥ የሚፈነዳው እንጂ ጠርሙስ ካገኘ ሰው ልጅ ከሮጠ ግን ያድጋል። ማንም ሰው ከለፋ ያድጋል። እሷም ወደፊት እንግዲህ እግዚአብሔር ካለ ከዚህ የተሻለ ነገር ሊገጥማት ይችላል ብዬ አስባለሁ። እኔ እግዚአብሔር ስለረዳኝ ነው በቃ እግዚአብሔር በትልቁ እግዚአብሔር ረድቶኝ ነው እዚህ ጋር የደረስኩት እና እግዚአብሔር ይመስገን።